ፎረም 65 ወቅታዊ ጉዳዮችን ከብሔራዊ እርቅና መግባባት ጋር በማያያዝ ውይይት የሚያካሂድ የ65%.org መድረክ ነው። ሰላም አድማጮች፣ የፎረም 65 አስተናጋጅ ያየ አበበ ነኝ። ውይይታችን ላይ በፎረም 65 ቋሚ ተሳታፊ የሆኑት አቶ ሽመልስ ወርቅነህና አቶ ጳውሎስ አበበ ይገኛሉ። በተጨማሪ ከዚህ በፊት በዚህም ፎረም ላይ ከተሳተፉት ወገኖች አንዱ አቶ አሉላ ሰለሞንም አብሮን ይገኛል። አቶ ናትናኤል አስመላሽም አብሮ ይገኛሉ። ዛሬ አዲስ እንግዳ አለን። እንግዳችን ከአውሮፓ ከፖላንድ ነው። አቶ ወልደ ጊዮርጊስ ገብረ ሕይወት አብሮን ይገኛል። እዚህ ሳምንት ውስጥ የኢሃዴግ የሥራ አስፈጻሚ ኮሚቴ ባወጣው መግለጫ ላይ ህዝባዊ ተቃውሞውን በሚመለከት አንድ ያነሱት ነጥብ አለ እና እሷን አጠር ያለች ነች ለአንብባትና ያን እንዴት እንዳያችሁት እስቲ ሐሳባችሁን አንድ ባንድ ታጋሩ ድል ሰጣለሁኝ። ምንድን ነው የሚለው? ሥራ አስፈጻሚ ኮሚቴው ይህን መነሻ በማድረግ ባካሄደው ግምገማ በአሁኑ ጊዜ ልማታዊ ዴሞክራሲያዊ ሥርዓቱን ከሚፈታተኑት ችግሮች መካከል አንዱ የመንግስት ስልጣን የህዝብን ኑሮ ለማሻሻል እና አገራዊ ለውጡን ለማስቀጠል እንዲሆን ከማድረግ ይልቅ የግል ኑሮ መሰረት አድርጎ የመመልከትና በአንዳንዶችም ዘንድ የግል ጥቅም ከማስቀደም ጋር የተያያዘ እንደሆነ አረጋግጧል። አገራዊ ለውጡ በስኬት ሲጓዝ የቆየው መንግስታዊ ስልጣንን ለህዝብ ጥቅም ማስከበሪያ ማድረግ በመቻሉ የሆነውን ያህል ይህ ስልጣን ያላግባብ ለመጠቀም ለሚሹ ግለሰቦች በመሳሪያነት ማገልገል ሲጀምር የተጀመረው ልማት ይደናቀፋል፣ መልካም አስተዳደርም ይጠፋል ይላል። እንደ አንዱ ምክንያት የሚል ነው። ሌሎችም ፓራግራፎች ውስጥ ይህን ነገር አንስተውታል። እንዴት አያችሁት የኢህአዴግን ማብራሪያ ይህንን ጉዳይ በሚመለከት አገራዊ የሆኑ ጉዳዮችን በሚመለከት ያነሳውን ነገር? ጉዳዩ ሰፋም ያለ ነው። በወቅታዊ የሆኑትን ይሄ የህዝባዊ ተቃውሞ ላይ ብቻ ያተኮረ አይደለም። ግን ማብራሪያውን እንዴት አያችሁት? ወደ አቶ ሽመልስ ልመለስና ከዛ አቶ ጳውሎስ ጋር ከዛ አቶ አሉላ ጋር አቶ ናትናኤል ጋርና አቶ ወልደ ጊዮርጊስ ኢህአዴግ ከዚህ ቀደም ከሚያወጣቸው መግለጫዎች እምብዛም የተለየ ነገር አላየሁም። በእውነት ነገር ከሆነ በአብዛኛው የመጀመሪያው ትልቁን ቦታ የሰጠው እስከ ዛሬ ድረስ ሰራዋቸው የሚላቸውን ነጥቦች ነው። በየጠዋትና ማታ በቴሌቪዥን በሀገር ውስጥ ባለው ቴሌቪዥን የሚነገሩ ነገሮች ናቸው ሰመራይዝ ሆነው የቀረቡት። በሌላ በኩል በተለይ የራሳቸው ደጋፊዎች የሆኑ በአይጋ ፎረም ላይ የወጡ ጽሁፎችን እንኳን ብንመለከት ራሳቸው ጭምር ደጋፊዎቻቸው ጭምር ምንም አዲስ ነገር አላየንም። ይህንን ማየት እንችላለን። በተለይ በየጊዜው ኢህአዴግን ተጋድሎ የሚጽፈው ዮናስ የሚባል ጸሐፊ በየሳምንቱ የሚጽፍ ሰው ነው፣ ወይም ደግሞ ኢህአዴግን በሚገባ በመሳል የታወቀ ግለሰብ ጸሐፊ ነው። በዛ ላይ እሱ ራሱ ባቀረበ ሁኔታዎች ውስጥ ምንም አዲስ ነገር አላየንም ብሎ የደመደመው። በእርግጥም አዲስ ነገር የለም። የሰላማዊ ትግሉ ተጠናክሮ እጅግ የሚያሳዝነው ነገር ምንድን ነው የሚለው የሰላማዊ ትግሉ ተጠናክሮ ሊቀጥል ይገባል። የሰላማዊ ትግሉን ቀጥሎ እኛ እንገላችኋለን ነው። ሌላ ነገር እኮ የሰላማዊ ትግሉን በምን መልኩ ነው ሰው የሚቀጥለው? ቁርጠኝነት የሌለው የማስመሰል ፖለቲካ ነው እዛ ላይ የምንመለከተው። የሰላማዊ ትግሉ ተጠናክሮ እንዲቀጥል የሚያስፈልግ ከሆነ የሰላማዊ ትግል የሚታገሉ ኃይሎችን በየጊዜው እየወሰድክ እስር ቤት እያጎርክ እያፈንክ የሰላማዊ ትግሉ ይቀጥል ማለት አይደለም እና እርስ በርሱ የሚጋጭ አባባል ነው እዛ ላይ የቀረበው። አዲስ ነገር ብለን የምንለው ምናልባት እንግዲህ ሁኔታዎች እየበዙ ሲሄድ ከዚህ ቀደም አቶ ኃይለማርያም የሚናገሯቸው የነበሩ ንግግሮችን የዛ ሰመሬ ነው። ምናልባት ጋዜጣዊ መግለጫ በሰጡበት ጊዜ ባለፈው ጊዜ ስለ ሙስና፣ ስለ መሳሰለ ጉዳይ፣ በአስተዳደር በደል አለ፣ የመሳሰሉ ችግሮች አሉ። እነዚህ ሁሉ ነገሮች ሲነገሩ የነበሩትን ነገር ነው የኢህአዴግ ስራ አስፈጻሚ ኮሚቴ በአሁኑ ሰዓት በመግለጫ ያወጣው። እነዛን ሰብሰብ አድርጎ ሰመራይዝ አድርጎ ያቀረባቸው ጉዳዮች ናቸው እንጂ የተለየ አዲስ ነገር አላየሁበት። ቢሆን ጥሩ ነው። እንዳሉት ቁርጠኝነት ኖሮ ትግል እንግዲህ ከአዲሱ ዓመት ጀምሮ አዳዲስ እርምጃዎችን ለመውሰድ ተዘጋጅተናል ነው የሚለው። እነዚያ አዳዲስ እርምጃዎች ምንድን ናቸው የሚለው ለህዝቡ እስካሁን ድረስ ዝግ ነው። ምን አይነት ለውጥ ለማምጣት ነው የሚፈልገው? ከዚህ ቀደም ከነበረው አካሄድ ምንድን ነው ለየት የሚለው? የፖሊሲ ለውጥ አለ ወይ? የህገ መንግስታዊ ጉዳዮች ለውጥ አለ ወይ? ወይስ ደግሞ ምናልባት የተወሰኑ ግለሰቦችን ታርጌት አድርጎ አሁንም እነዛን ግለሰቦች በማሰር ለውጥ አምጥተናል የሚል የፖለቲካ አካሄድ ለመሄድ ነው የሚለው ጥያቄ እነዚህ ሁሉ ሊታዩ የሚገባቸው ጉዳዮች ናቸው እና እኔ በበኩሌ ምናልባት በአፈጻጸም ደረጃ ወደፊት በዝርዝር ልናየው የምንችላቸው ነገሮች ከሌሉ በስተቀረ መግለጫው ድፍንና የተለመደው የኢህአዴግን ሰራዋቸው የሚላቸው ነገሮችን ይበልጥ ተቀባይነት እንዲያገኝ ለፕሮፓጋንዳ የጠቀመበት ጉዳይ ይመስለኛል። አቶ ጳውሎስ፣ በእርግጥ እኔም ከሽመልስ ጋር ነው የምጋራው። ምንም አይነት ለውጥ የለም። ሪሊ እጅግ በጣም ነው። እኔ በተለይ ሪፖርቱን ካየውና ካነበብኩ በኋላ
ምንም በቃ እንትን ያሉት ነገር የለም። አትሊስት እንኳን ምርጫ 97 ህግ እንደዛና ሲከሰት ወዳው ምንድነው ያሉት ከመልከታቸው ሰዎች ጋር ሁሉ እንነጋገራለን ብለው ነው ግልጽ ያደረጉት። ቢያንስ ከተቃዋሚዎች ቢያንስ እኮ መንግስት እኮ ከቅንጅት ጋር ለመደራደር ፍላጎቱ እንትን ብሎ ነበር በዛን ሰዓት። ይሄን ግን ድፍና አድርጎ እኔ ራሴ ነኝ በቃ የህዝቡን ምላሽ የምሰጠው እኔ ነኝ፣ መንግስት ደግሞ ማነው ህዝቡም ጥያቄውን ይቀጥልበት ብሎ ያንን ትክክል ናቸው ብሎ የገለጹት ተቃዋሚዎች ግን እስር ቤት ነው ያሉ። ስለዚህ ኦኬ ትክክል ናቸው ብሎ በሌላ በተቃዋሚዎች ከተናገሩ ወደ እስር ቤት እንትን የሚከታቸው ከሆነ መንግስት ግን ነው እያለ እንደገና ሌሎችም የመንግስት እንትኖች አሉ አዎ የኦሮሞ ትክክል ነው እያሉ እንደገና መልሶ ደግሞ የዛን ተቃራኒ እየሰሩ ይሄ ራሱ እርስ በራሱ ኮንትራዲክት የሚያደርግ ነው። ለምሳሌ አሁን የመዋቅር ላይ ለውጦች አለ ስትራክቸራል ለውጥ ማለት ነው። ስትራክቸራል ለውጥ እኮ ዝም ብሎ አይደለም። ቢያንስ እዛ ላይ የሚሳተፉ ሰዎች ተቃዋሚዎች ናቸው። እዚህ ላይ በነገራችን ላይ ሌሎች የሚመለከታቸው ህዝብ አይደለም። ህዝብ እኮ ምንጊዜም በቃ አሁን እነዛን ህዝብን የሚያንቀሳቀሱ ተቃዋሚዎች በየጊዜው እየተመቱ ነው ያሉት። ተመቱ ይታሰራሉ። የሆነ ትንሽ በህዝብ ውስጥ ትንሽ ጥሩ እንቅስቃሴ የሚያደርጉ ሰዎች ይደበደባሉ፣ ይታሰራሉ፣ ወይ ደግሞ በኤኒሚንስ ከዛ እንዲጠፉ ያደርጋሉ። ያለው ህዝብ ምንድን ነው የሚያደርገው? አሁን በቃ እርስ በራሱ እየተደራጀ ያን ነገር እንትን ማድረግ ነው። ያንን ልፈታ የሚችል ግን ምናልባት መሪ የሌለው ተቃውሞ ምናምን ነገር ብቻ ሳይሆን ቁጭ አድርገው ለምሳሌ የኦሮሞን መልስ ለማግኘት የግድ ከተቃዋሚ ጋር ካልተነጋገሩ በስተቀር በኦፒዲዮ በኩል እንትን መልስ ይሰጣሉ የሚባል ነገር አሁንም በዚህ ዝግ ነው ያደርገው። ምክንያቱም ኦልሬዲ ያለውን ምናልባት የግድ መንግስት እኔ ብቻ ነው የማውቀው እያወቀም እኔ ነኝ እያለ ነው ኦልሞስት ግልጽ የሆነ ነገር ነው። ልክ እንደዚህ አይነት ነገሮች ላይ ስሬስ ምክንያቱም ይህ ሀገር ነው ኢትዮጵያ የምትባለው ሀገር የቲፒኤልኤፍ ብቻ አይደለችም፣ የኦፒዲዮ ብቻ አይደለችም፣ ወይ ደግሞ የብአዴን ብቻ አይደለችም፣ ወይ ደግሞ ደኢህአዴን ብቻ አይደለችም። እያንዳንዱ የእኔም ያንተም እዚህ ውስጥ ያለን በሙሉ የሁላችን ነው፣ ሁላችንም የሚመለከት ነው፣ ሁላችንም ነው መሳተፍ ያለብን። አገራዊ ጉዳይ ላይ ሁሉም ነው አይደለም፣ ከሀገር ውስጥ ያለው ጽንፈኛ ነው፣ ጥቂት ከሀገር ውስጥ ያሉ ጽንፈኞች ጋር ተቀናጁ ምናምን ነገር የሚባለው ነገር እነሱ ናቸው ያንቀሳቀሱ በሌላ በኩል እያለ ያለው መንግስት እነሱ ናቸው ያንቀሳቀሱት እያለ ነው። ስለዚህ አሁንም እነዛ ነገሮችን ልክ ቁርጠኝነቱን ራስን እገመግማለሁ እያለ እንትን ካለ በኋላ እንደገና መልሶ እዛ ውስጥ ጠባቦችና አክራሪዎች ምናምን ብሎ ገልጾታል ጽሁፍ ውስጥ ማለት አሁን ለእርቅ ወይ ደግሞ ለውጥ ስንመጣ ኮዙን ነው ለዛ ለኮንፍሊክት ኮዝ የሆኑ ነገሮች ምንድን ናቸው? ጠባቦች ምንድን ናቸው? ጠባብ ማለት ከምንድን ነው የጠበበው? ትምክህት ማለት ከምንድን ነው የመጣው? ካቱም ዝም ብሎ ሰው ትምክተኛ ሊሆን አይችልም። ዝም ብሎ አይደለም ከቤት ነሳው። ለነዛ ነገሮች መልስ ማሰጥ ከሆነ እነዛ ነገሮች በየጊዜው በየሰዓቱ ኮንፍሊክት የሚፈጥሩ ከሆነ ታዲያ የኮንፍሊክት ኮዙን ካላገኘ ለዛ መልስ ማታገኝ ከሆነ ኖ በቃ ይህን ኮንፍሊክት የሚፈታው እኔ ራሴ በሚፈልገው ብሎ መጀመሪያውኑ 25 ይርስ ይሄድበት ነው። ስለዚህ አትሊስት ኮንፍሊክት ማለት ምናልባት አይ ቲንክ አሉላም እንትን ላይ ያየው መሰለኝ በኮንፍሊክት ላይ ከሆነ ኮንፍሊክት ማለት ዝም ብሎ አይደለም። ማነው ኮንፍሊክት በአጋጣሚ የሚፈጠርም ነው። ለዛ ነገር ሁሉ ፎከስ መደረግ አለበት። ልክ እንደ እንቅፋት ነው ኮንፍሊክት እንደ እንቅፋት የሆነ ነገር እንትን ካለ ለዛ ነገር እንቅፋት የሆነ ነገር ለአንድ ጊዜ ማለት ነው ኮዙን እነዛ ነገሮችን ካላጠፋ በስተቀር ምንጊዜም እየሰፋና ሌላ ነገር ነው የሚያመጣው። ስለዚህ አይደለም ያችናት አንድ ምንድነው እንቅፋት ባለው በኛ የሆነች ጉብታ ነገር አይደለም እሷን ካልነቀልካት በስተቀር አይደለም በቃ ይሄን ህዝብ ብቻ ነው እንጂ ያን እንቅፋት እንዳለ ይቀመጥ ብለህ የምታስቀምጥ ከሆነ ዞሮ ዞሮ ያን እንቅፋት ሌላው አሁን እያጋጨ ሌላውን መቀጠሉ አይቀርም። እነዛ ኮዝ ላይ ፎከስ እስካላደረገ ድረስ ለውጥ አለ ብዬ ምንም እንትን አይደለም። ምክንያቱም ዝርዝሩም ስናነባው ስንተረጉመው እና ስትራክቸሩ ራሱ የሚመልስ ከሆነ ምክንያቱም አሁንም ከሚመለከታቸው ከሀገር ውስጥ እያለ ነው ኦልሬዲ አሁንም በሌላ አሁን ልክ ይህን እየተናገረ በሌላ መንገድ ደግሞ እስኪ በሚዲያ ላይ ቀርቦ የሚናገሩ ሰዎችን ቫሉዌት እናደርግ። ይሄስ እንዴት ነው የሚሄደው? አሁን ከዚህ ጋር የሚጋጭም ናቸው። ስለዚህ ለውጥ ሲደረግ ዛሬው ነው። ምክንያቱም ተቃውሞ እየቀጠለ ነው ያለው። ልክ ተቃውሞ ሲቀጥል አብሮ ነገር እያንዳንዱ የምታሻሻላቸው ነገሮች ነው ነገሩን ለማብረድ ማለት ነው። ከዛ ውጭ ትላንትና የለመድካቸውን ሰዎች እዛው እያቀረብክና እነሱ ራሳቸው የሚናገሩልህ ከሆነ እንዴት ነው ለውጥ የሚመጣው? ይሄ ነው። አመሰግናለሁ። አቶ አሉላ፣ በዋናነት ኢህአዲግ ይህንን መግለጫ ሲያወጣ ያተኮረበት የህብረተሰቡ እንትን ይመስል ከማንም በላይም ወደ ህብረተሰቡ የቀረበ መንግስት ስለሆነ ያው መዋቅሮችም ስላሉት በቀላሉ ከህብረተሰቡ ጋር ተሰብስቦ የመናገርም እድል ይኖረዋል። ሰፊ ከማንኛውም ከሲቪክ ማህበራትም ከተቃዋሚዎችም ከሌላ ከሚዲያውም ካሉት እጥረቶች አንጻር በተለይ ደግሞ የእነዚህ እንቅስቃሴ ወስኗል መንግስት ብለን በተለይ ምንከሰው ከሆነ በይበልጥ መንግስት ለህብረተሰቡ ወደ ህብረተሰቡ ቀርቦ የመነጋገር አክሰስ አለው ማለት ነው። እንዲህ ብልጭ ድርግም የሚል እዚህም እዛም የሚሰሩ ሊኖሩ ይችላሉ እና የህብረተሰቡ ስሜት ተረድተናል ብለው የሚናገሩ ሊኖሩ ይችላሉ በሀገር ውስጥ የሚንቀሳቀሱ። ስለዚህ በበለጠ ግን መንግስትና ኢህአዴግ ወደ ህብረተሰቡ አክሰስ እንዳለው እና የህብረተሰቡ እንትን
አልተረዳም። ኢቨን ችግር አሉባቸው የተባሉ አመራሮች እኮ ሳይቀሩ እዛ አብረዋቸው ከህብረተሰቡ ጋር ነው እየሰሩ የሚኖሩት። የህብረተሰቡን እንትን በሚገባ ይረዳሉ። በቀናነት የህብረተሰቡን ነገር ተረድተው ወደ መሀል አምጥተው የመወያየቱ ጉዳይ ነው ልዩነት ሊፈጥር የሚችለው እንጂ ከማንም በላይ እነሱ ያውቁታል፣ ይረዱታል ጉዳዩ። ውጭ ሆኖ ኦር በተለያየ ይሄ አክቲቪዝም ስራ ላይ የተሰማራው ካለው መረጃ የበለጠ እንዲያውም እነሱ መረጃ አላቸው። ስለዚህ ከዛ በመነጨ መልኩ ነው ይሄ ዋናው ችግራችን ይሄ ነው ብሎ ያስቀመጠው። ይሄ የመንግስት ስልጣንን ለግል የማዋል አዝማሚያና አካሄድ ነው ለዚህ ሁሉ ችግር እንትን ያለን ያለው ህብረተሰቡ ከሚለው አንጻር ነው። በፖለቲካ አሰላለፍ በአክቲቪዝሙ ያለው ምን ይላል ከሚል አይደለም። እሱም እንደ ግብአት ሊወሰድ ይችላል፣ ግን በዋናነት ህብረተሰቡ ምን ይላል ነው። ገበሬው ህብረተሰቡ ስንል ሴቶች ምን ይላል፣ ወጣቶች ምን ይላሉ፣ ገበሬዎች ምን ይላሉ ነው፣ ሌላ አይደለም። ስለዚህ ይህንን መሰረት አድርገው በመገምገማቸው ነው ይህንን ድምዳሜ ላይ ሊደርሱ የቻሉት። ህብረተሰቡ በጣም በአካባቢ ያሉ አመራሮች በጣም ተማሯል። ፍትሃዊ የሆነ የተጠቃሚነት አካሄድ አልሰፈንም። ሙስና አለ። ስልጣን ላይ ያሉ ሰዎች ህብረተሰቡን ከማገልገል ይቀልተ የተገልጋይነት ስሜት ነው ያላቸው የሚል እንትንም ወስዷል። ከዛ እነዚህ ኃላፊነት ላይ ያሉ ሰዎች ኢህአዴግ እርምጃ መውሰድ ሲጀምር ደግሞ ያላቸው አንዳንዶቹ የተቀመጠውን አለመተግበር አንዱ ነገር ነው። ሁለተኛ እንደገና ይሄ የለውጥ ሂደት ሲመጣ የለውጡ አለመተግበር ብቻ ሳይሆን ህብረተሰቡ እነዚህ ነገሮች ባለመተግበራቸው ሊያነሳው በሚችል ቅሬታ ውስጥ የመሸሸግ ነገርም አለ። ሄዶ እዛ ላይ የመወሸቅ ማለት ነው። ህብረተሰቡን አናዶና አበሳጭቶ ካወጡ በኋላ እዛ ውስጥ ደግሞ የመደበቅ ጫካ ውስጥ የመግባት ነገር አለ። እዚህ ይሄ ነው ኢህአዴግ ስትረስ አድርጎ እንትን ያለው። ምክንያቱም ከራሱ ችግሩ እንዳለ ተረድቷል። የችግሩ መነሻ ምን እንደሆነ አጣርቶ እርምጃ በሚወስድበት ጊዜ ችግሩ ቶሎ ባለመፈታቱና ህዝብ ትዕግስት በማጣቱ ወደ ጎዳናዎች ወጥቶ ቅሬታውን ሲገልጽ በእነዚህ ሁኔታዎች ጫካ ውስጥ የመሸሸግ ሁኔታ ያ በግል የስልጣን ወደ ግል ጥቅም የማዋል የተከሰሰው ኃይል በዚህ ሂደት የመግባት እና ጭራሽ አንዳንዴ የሂደቱ ባለቤት ሆኖ የመገኘትም ነገር ስላየ ነው ኢህአዴግ ችግሩ ፈጥሮ ሲያበቃ እንደገና በችግሩ ምክንያት የወጣው ህብረተሰብ ውስጥ የመሸሸግ እና ጭራሽ የአመራር ሁላ የመስጠት እና ችግሩ እኔ ነው የፈጠርኩት ብሎ ማስተካከያ ከመውሰድ ይልቅ ጭራሽ የተፈጠረውን ችግር የማባባስ ሁኔታ ስላለ እዚህ ይህንን መሰረት አድርጎ ነው ኢህአዴግ መግለጫ ችግሩ እኛ ውስጥ ነው ያለው፣ እሱም ስልጣንን ወደ ግል ተጠቃሚነት። ይሄ በቃ በጣም አስቸጋሪው ነገር ነው። ህብረተሰቡ የትም ብትሄድ የሚያነሳው በየትኛውም የኢትዮጵያ አቅጣጫ የምታገኘው ጥያቄ ነው። አንዳንዱ ገንፍሎ ስላልወጣ ሊሆን ይችላል እንጂ ያልወጣውም ያልተናገረውም የዚህ አይነት ችግር አለበት። ለዚህ ደግሞ መፍትሄው አንድ ኢህአዴግ ራሱ ማጥራት አለበት። ይሄ ምንም ጥያቄ የለውም። ለዚህም ነው አሁን ግምገማ ላይ ቁጭ ያሉ። በጣም ስር ነቀል የሆነ ግምገማ ነው በነገራችን ላይ እየተካሄደ ያለው። የኢህአዴግ አባል ድርጅቶች በችግሩ ውስጥ ተገኝተዋል፣ የራሳቸው ችግር አንስተዋል። ህወሓትም የራሱ ችግር አለበት። በግልጽ ራሱ ህወሓት ነው ያቀረበው። ሌላ ህወሓት ይሄ ችግር አለብህ ብሎት አይደለም። ብአዴንም እንደዚሁ ሌላ ብአዴን ችግር አለብህ ብሎት ሳይሆን እሱ ራሱ ብአዴን እዚህ ላይ ችግር አለብን ኮምፕሊትሊ ተቃውሞ እስከ መምራት ድረስ የደረሱ አመራሮች አሉ እስከ መባል ነው የተደረሰ። ጸረ ዲሞክራሲያዊ አስተሳሰብ የሆነ ያላቸው ፓርቲዎችም ራሳቸው በፓርቲያችን ውስጥ የዲሞክራሲ እንትን ባላሰፈንበት ሁኔታ እንዴት ነው ህብረተሰብን መርተን ዲሞክራሲያዊ ልናደርግ የምንችለው ብለውም ተችተዋል፣ ገምግመዋል። እና በዚህ ረገድ በጣም ሰፊ የሆነ ስራ እየተሰራ ነው። ነገሮች እንትናቸውን እየያዙ ነው። ስለዚህ ከዚህ የመነጨ ነው ኢህአዴግ ራሱን ከማስተካከል ካለው አቋም ነው ያ የስልጣንን ለግል ተጠቃሚነት የማዋል የሚለው ነገር ያስቀመጠው። ምክንያቱም ህብረተሰቡ የሚያነሳቸው ጥያቄዎች እነሱ ነው። በመሪዎቻችሁ ተማረናል ነው፣ ሌላ አይደለም። ኢህአዴግን የሚለው በቃ ስልጣን ላይ የምታስቀምጧቸው ሰዎች ኮምፕሊትሊ አንድ የራሳቸው ጥቅም የሚያሳድዱ ናቸው ማለት ሙሰኞች ናቸው ማለት ነው። በነገራችን ላይ ስልጣንን ለግል ጥቅም ማዋል ማለት ሙስና ነው፣ ሌላ አይደለም። ህብረተሰብ ከመሬት ይነሳል። ከመሬት ማንሳት እኮ አጠቃላይ ስናየው ነውር እኮ አይደለም። ችግሩ እኮ ነውር የሚያደርገው እና በጣም አጸያፊ የሚያደርገው የሚነሳው ህብረተሰብ አንድ ተገቢ የመልማት እንትኑም ሳይረጋገጥለት፣ ሌላ አማራጭ ሳይመቻችለት፣ የካሳ እንትኑም በሌቦች ተሰርቆ የሚበላበት ሁኔታ ነው ያለው። ስለዚህ ይሄ በምታይበት ጊዜ ህብረተሰቡ
ለአመራሮቹ በጣም አምርሯል፣ አንገሽግሾታል። ማንኛውም አይነት አገልግሎት ለማግኘት የሚሄድ ሰው አገልጋዩ አካል ስልጣን ላይ ያለው ተገልጋይ ሆኖ ነው ቁጭ የሚለው ህብረተሰቡ እንዲያገልግለው። ያ ማለት ኮራፕሽን ነው፣ ይህም ሌላ አይደለም። ስለዚህ የዚህ አይነት አስተሳሰብ ሰለባ መሆኑ ብቻ ሳይሆን እነዚህን ችግሮች ለማጥራት በሚጥርበት ጊዜ ጭራሽ ያንደዛ አይነት ችግር ፈጥሮ ህዝብን ለብጥብጥና ሁከት የጋበዘ አመራር ሄዶ እዛ የሚሸጎጥበት ሁኔታ ነው ያለ። ስለዚህ ይሄንን ነው ኢህአዴግ በይበልጥ ያስቀመጠው፣ አሁንም በግምገማ እያየው ያለው ለማለት። አቶ ናትናኤል፣ ያው ብዙም መሄድም አያስፈልግም፣ አጭር ነው። አሁን የወጣው መግለጫ ስልጣን ለግል ጥቅም መጠቀም ነው። ኦኬ፣ ስለዚህ ስልጣኑ ለግል ጥቅም የተጠቀመ ባለስልጣን ምንድን ነው መሆን ያለበት? በህጉ መሰረት ተከሶ ፍርድ ቤት መቅረብ አለበት። ስልጣን ሙስና ገንዘብ ብቻ አይደለም። ስልጣንን ተጠቅመ ቤተሰብን ስራ የምታስቀጥር ከሆነ፣ ስልጣንን ተጠቅመ ሌላ ሰው ጥቅም ማግኘት የማይጠበቅበት ሰው ጥቅም እንዲያገኝ ካረግ እና ሌሎቹ ናቸው። ግን አሁን ኢህአዴግ ላይ ምን መሰለ፣ አሁን መግለጫ ወጣ አልወጣ ከሌሎች መግለጫዎች የተለየ መግለጫ አይደለም። በቃ ወጥቷል፣ አለቀ፣ ተነገረ በቲቪ በቃ። አሁን ተቀምጧል ወረቀቱ፣ ምንም አይንቀሳቀስም። ግን እዚህ ላይ ማየት ያለብን ምንድን ነው፣ በኢህአዴግ ሁል ጊዜ ስልጣንን ለግል ጥቅም ስታደርግ ኢህአዴግ ላይ ችግር የለብን፣ ኢህአዴግ ችግር የለውም። አንድ ኢህአዴግ ባለስልጣን ስልጣኑ ተጠቅሞ ሙስና ከሰራ፣ ዘመዱ ካስቀጠረ፣ ሌላም ነገር ካረገ ችግር የለውም፣ መብቱ ነው በኢህአዴግ ቤት። ችግር ያለው ምንድን ነው፣ ኢህአዴግን ፖለቲካሊ የምተቸው ከሆነ ነው። ከኢህአዴግ ጋር በአመለካከት የተለየ ሰው ከሆንክ እዚህ ላይ ችግር ይመጣል። ከዛ በኋላ በኢህአዴግ ፖለቲካሊ የአመለካከት ልዩነት ስላለህ በስመ ሙስና ተብለ ዘብጥያ ትወርዳለህ። እንደ ምሳሌ ማየት ይቻላል። ታምራት ላይኔን መውሰድ እንችላለን። ስዬ አብርሃን መውሰድ እንችላለን። እነዚህ ሰዎች ስልጣናቸው ለግል ጥቅም በኮራፕሽን አይደለም የተከሰሰ፣ የፖለቲካ አቋማቸው ነው። የፖለቲካ አመለካከታቸው ከኢህአዴግ በዛን ጊዜ በስልጣን ከነበሩ ከነመለስ የተለየ ስለነበር ነው በሙስና ተከሰው ስልጣናቸው ለግል ጥቅማቸው ተጠቅመዋል ተብለው ፍርድ ቤት የቀረቡና 12 ዓመትና 5 ዓመት ታስረው ይወጡ። ስለዚህ ይህ መግለጫ ለኢትዮጵያ ሕዝብ ምንም ፋይዳ አያመጣም፣ ምንም ትርጉም አያመጣም። ይህ መግለጫ ለውጥ ሊያመጣ የሚችለው እያንዳንዱ መግለጫ ያወጣ የኢህአዴግ ስራ አስፈጻሚ ኮሚቴ ተጠያቂ ሲሆን ነው። እዛ የኢህአዴግ ስራ አስፈጻሚ ኮሚቴ እያንዳንዱ በሙስና ተዘፍቋል፣ እያንዳንዱ እጅ አለም። ግን ማንም ማንን ይክሰሰው ነው? አንደኛ ነገር እነዚህ ሰዎች በዝምድና የተሳሰሩ ናቸው። አንዱን የአንዱን እህት ያገባ፣ አንዱን የአንዱን ወንድም እንትን የተጋቡ ናቸው። ማን ነው የሚከሰው ነው? አንደኛ ይሄ ነው። ሁለተኛ ነገር እነሱ አሁን ብሌም እያደረጉት ያሉት እታች ያለው አመራር ነው። እላይ ያለውን አመራር ካልከሰስከው፣ እያየኸው እየዘረፈ እያየኸው ካልከሰስከው፣ እታች ያለው አመራር ለምንድን ነው የምትከሰው? አቶ ኃይለማርያም ደሳለኝ ባለፈው እነ ሴኮትሪ ባደረጉት ጥናት ላይ በተደረገው ግምገማ በግልጽ ተናግሯል። አሁን ከዚህ ስብሰባ ስንወጣ የእያንዳንዳችን ኔትወርክ ነው የምናጠናክረው አሉ። ይሄ ግልጽ መልእክት ነው። ያ ማለት እያንዳንዱ እዛ ቦታ የተቀመጠ ስራ አስፈጻሚ የራሱ የሙስና ኔትወርክ አለ። ግን አቶ ኃይለማርያም የማስፈጸም አቅም ስለሌለው እንደመለስ፣ ኦኬ በስም ጠቅላይ ሚኒስትር ነው እንደመለስ፣ ግን እንደመለስ የማስፈጸም አቅም የለውም። ምንም ማድረግ አይችልም። እስፔሻሊ በህወሀት በኢህአዴግ ውስጥ አሉ ከሚባሉ ፓርቲዎች ህወሀት ባለስልጣኖቹን መክሰስም መናገርም አይችሉም። ይሄ ነው ትልቁ ነገር። የማስፈጸም አቅም የለም። እና መግለጫው ለእኔ ወጣ አልወጣ ትርጉም የለውም። ህዝቡ ማመፁ ይቀጥላል። እንግዲህ መጨረሻ ማየት ነው። እና ለንስ ነገር አይደለም። እንደ ሌሎቹ መግለጫዎች ተመሳሳይ ነው። ይሄም ትልቁ ችግሩ ምንድን ነው? ጠቅላይ ሚኒስትር ተብዬው ላይ የተቀመጠ የማስፈጸም አቅም የለውም። አንደኛ የኢህአዴግ የስራ አስፈጻሚ ኮሚቴ እያንዳንዱ ለሚያወጣው መግለጫ ኃላፊነት አይወስድም። እኔ ላወጣሁት ኃላፊነት ሙስና እንዋጋለሁ ካለ ራሱን አስቀምጦ መገምገም አይችልም። በዚች በቀረቻቸው እድሜያቸውም ጣቢያ ገብተው የቀረ 5-10 ዓመታቸውም ማሳለፍ አይፈልጉም። እና እንደሌላ መግለጫ ለእኔ ተራ መግለጫ ነው። ዝም ብሎ ሰውን ለማረጋጋት እዚሁ አጋጣሚ ህዝቡ አሁን በያዘው ህዝባዊ አመፅ ላይ መቀጠል አለበት ብዬ አምናለሁ። አቶ ወልደ ጊዮርጊስ፣ እኔም ተከታትየዋለሁ አንብቤያለሁ መግለጫውና እኔ በመሰረታዊነት ወይ ያልተነገረን የግምገማ ነጥቦች ይኖራሉ ብዬ አስባለሁ፣ ወይም ደግሞ ግምገማው ስሁት ነው ብዬ ነው የተሳሳተ ነው ብዬ ነው የማስበው። ምክንያቱም እነሱ ያስቀመጡት የችግሩ መገለጫ ነው እንጂ የችግሩ ምክንያት በትክክል ነግረውናል ብዬ አልገምትም። አንድ ሲጀመር ሌሎቻችሁም እንዳላችሁት አዲስ አይደለም። እኔ ሚዲያ መከታተል ከጀመርኩት ጀምሮ የምሰማው ነገር ነው። የኪራይ ሰብሳቢነት ችግር አለ በሚል ሀረግ ነው ሁሌ የምናውቀው። ድሮ ታምራት ላይነህ ሲባረር ጀምሮ እስካሁን የኪራይ ሰብሳቢነት በፓርቲ ውስጥ አለ። በአንዳንድ ጊዜ ደግሞ በጣም ጎልቶ እንደመጣ በሂደት ነው የምናየው። ግን ይሄን ለምን ሊሆን ቻለ ብሎ መመርመር አልተፈለገም እንደኔ ግምት። ምክንያቱም ለምንድነው አንድ ሰው ስልጣን ለጥቅሙ የሚያውለው? እንደኔ ግምት የህግ የበላይነት
ባለቤትነትን ካለማክበር የሚመነጭ ነው። በየጊዜው ሰዎች ሙስና ሲፈጽሙ፣ አላግባብ ስልጣን ሲጠቀሙ፣ በህግ እየተጠየቁ ቢመጡ እዚህ ላይ መድረስ አንችልም ነበር ወይም ደግሞ ፓርቲው እዚህ ችግር ላይ ሊወድቅ አይችልም ነበር ብዬ አስባለሁ። ለዚህ የሆነው ደግሞ ገዢው ፓርቲ በፓርቲ ዲስፕሊን ነው አገሩ የሚመራው ብዬ ነው እኔ በምገምት። ግን ህጎች አሉ፣ ህገ መንግስቱ አለ፣ እነሱ ተከትለው የወጡ ህጎች አሉን እና አንድ የህዝብ አገልግሎት ሰጪ ኃላፊ በህጉ መጠየቅ አለበት፣ በግምገማ መታለፍ የለበትም። ስለዚህ የህግ የበላይነት ካለማክበር እየተደመረ መጥቶ እዚህ መጨረሻ ለፓርቲ አደጋ የሆነበት ነው ያለና ህገ መንግስትና ህጎችን አለማክበር ያመጣው ጣጣ ነው ብዬ ነው የምገምተው። እና በተጨማሪ ደግሞ ለአሁኑ ለደረስንበት የፖለቲካ ችግር ሌላ የስትራቴጂ እጦት አለ ብዬ ነው የማስበው። ፓርቲው በአሁኑ ሰዓት እያሰበ ነው ብዬ አልገምት። አሁን እኔ ሳስብ ከ1993 ከ95 ከ98 እስከ 2002 አካባቢ ፓርቲው በጣም ያስብ ነበር ብዬ ገምታለሁ። ጥሩ ሀሳቦችን ያመነጫል፣ ለጥሩ ስፕሪንግ ቦርድ የሆኑ ነገሮችንም አርቅቋል በዚያን ጊዜ። ከዛ በኋላ ግን ልክ እንደ ሰነፍ መምህር አጤረራ እያመነጀከ ነው እየኖረ ያለው ይህ ፓርቲ። በየጊዜው ለሚነሱ የህዝብ ጥያቄ ወቅቱን የሚመስል ስትራቴጂ መቀየስ አልቻለም ብዬ ነው እኔ የምገምተው። ምክንያቱም በተለይ ከአገልግሎት አሰጣጥ አንዴ ያወጣኸው ስትራቴጂ በትልቁ የፖሊሲ ማዕቀፍ ውስጥ ሆኖ የአሰራር ለውጥ ሊጠይቅህ ይችላል። ጎልህ ተመሳሳይ ቢሆንም በተለያየ መንገድ ልታስፈጽሞ ትችላል፣ ለህዝብ በሚመቸው መልኩ። ግን ይሄ እያደረገ ነበር ብዬ አልገምትም። ስለዚህ መሰረታዊ የሆነ የስትራቴጂ እጦት ገጥሞታል። ይህንን ያመጣ ጦስ ነው አሁን እየሞቅን ያለ ነው ብዬ አስባለሁ። ይሄ የሆነው ደግሞ ለምንድን ነው? መንግስት እሱ ለሚገዛለት ልማታዊና ዲሞክራሲያዊ መንግስትነት የሚጠይቀው የብቃት መመዘኛ እንዲያሟላ አልሰራም ብዬ አስባለሁ። ምክንያቱም የፓርቲው አባላት አመላመል ስርዓት ይህንን አይፈቅድም። በቅድሚያ ታማኝነት ምናምን የሚሉ ነገሮች አሉ። ፓርቲና መንግስት መለየት አልቻለም። ስለዚህ ይህንን ለይቶ ሰው ታምኖ ፖሊሲዎችን ገብቶት ግን የአሰራር ለውጥ በህዝብ ጥያቄ መሰረት እያካሄደ አቅሙን እየተጠቀመ ካልሰራ የተባሉትን ለውጦች ስትራቴጂክ የሆነ አስተሳሰብ ሊኖረው አይችልም ብዬ አስባለሁ። ሌላ አሁን ቅድም አሉላ ሲጠቅስ ነበረ፣ መንግስት ለህዝብ ቅርብ ነው፣ የህዝብ አስተያየቶችን ይቀበላል፣ ራሱን ይገመግማል የሚለውን እኔ በእኔ ግምት ኢህአዴግም እንደዛ ነው የሚለው ሁሌ። ግን የህዝብ አስተያየቶች የጥናት ግብዓቶች በአግባቡ ይጠቀማል ብዬ አልገምትም። ይሄ በመዋቅሩ ያሉ ሰዎች ችግርም ይመስለኛል፣ ቅድም እንዳልኩት ያመላመል ይሄን ሁሉ ችግር ስላለ እና በብዛት በዘመቻ ኢህአዴግ ከላይ ሆኖ ያጸደቀው ነገር በህዝቡ ዘንድ እንዲሰርጽ የመስራት እንጂ ያም በዘመቻ ነው፣ እንደው በተከታታይ የሚያደርገው አይደለም። የሆነ ችግር ተገጠመ ሲባል ተሯሩጠህ በዘመቻ የክራይስ ማኔጅመንት ባህሪ ይዞ የማስረቅ ስራ ነው የሚሰራው። ስር ከስር እያስተካከል አይሄድም እና ይሄን ሁላ ያመጣው ችግር ነው ብዬ ነው ማስበው እንጂ ጥቅመኝነት የምትለውን እቺ ዝም ብላ የመጨረሻ አንድም ናት፣ አንድ መገለጫ ናት ከመገለጫዎች። ሁለተኛ ደግሞ በሌላ ሰበብ የመጣች ናት እንጂ እሷ በራሷ ምክንያት አይደለችም ለችግሮቻችን ብዬ ነው ማስበው። እሺ፣ ቀጥላ ትባል። በጣም አመሰግናለሁ። አይ ቲንክ ኃይለ ጊዮርጊስ ይመስለኛል አሁን ተናጋሪ ወልደ ጊዮርጊስ ሶሪ። አዎ፣ በእርግጥ በጣም አመሰግናለሁ። ብዙ ጥያቄ ነበረኝ፣ እሱ መልሶታል። ምክንያቱም በተለይ መንግስት አብዛኛውን ጊዜ እነዛ ድርጊቶችን ፈጽሟል የተባሉ ለህግ ሲቀርቡ ሳይሆን ግለሰባቸውን ካስቀመጡ ዘረፉም አልዘረፉም ይታለፋሉ። ሌላው ደግሞ ፓርቲና መንግስትን ለይቶ አለማየቱ አንዱ ይሄ ችግር ብሎታል። ሌላው የክሪሳይዝ ማኔጅመንት ትልቆች ነች። በቃ ትልቁ ነገር ክሪሳይዝ ማኔጅመንቱ ላይ መንግስት የለበትም። ሌላው አሉ ላይ የገለጸው ላይ እንደገለጸውም ሆነ መንግስት እንደገለጸው ይሄ ዊክ ስቴት የሚባሉ ነገሮች በሙሉ ኢትዮጵያ ውስጥ ራሱ ኢህአዴግ እንትን ብሏል። ይሄ ዊክ ስቴት ኦልሞስት በቃ መንግስት ብቻ ኦልሬዲ ብዙ አካዳሚሻን ጽፎታል፣ ፕሮፌሰሮች ጽፏል። ይሄ ኢህአዴግ ራሱ የገለጸው እነኚህ ዊክ ስቴት ውስጥ የሚከሰቱ ነገሮች በሙሉ በኢህአዴግ ውስጥ ተከስቷል። ኢህአዴግ ደግሞ እንደ አንድ መንግስት ነው፣ እዛ ደግሞ ያው ስቴቱ ራሷ ዊክ ሆነለች ማለት ነው። ይህን ግን ለብቻዋ የመለሰች መልስ የሰጠች ሀገር የለም። ያንን ይሄ ብቻ ፈታለሁ ብሎ መልስ የሰጡ ሀገራት እያየን ነው። ከዛ ኮንፍሊክት አልራቁም። ምክንያቱም ለዚህ ነገሮች ለኮራፕሽኑ ለምናምንተው ለስልጣን አለግባ መጠቀም ምናምን ነገር በሙሉ የገፉበት አገራት ወይ ደግሞ መንግስታት አብዛኞቹ እንትኖች ናቸው እና ለብቻቸው። ምክንያቱም አሁንም የኢትዮጵያ መንግስት ያንኑ እየደገመ ሌሎች ዲክታተር እንትኖች በቃ እነኚህ ነገሮች አዎ የኔ ኮራፕሽኑ ባለስልጣናቱ ምናምን ነገር እያለ ነው። ለውጥ የለም። ፕላስ ደግሞ ከመንግስት መዋቅር ውጭ ቅርበት ያለው እንዴ እኔ እኮ ኢትዮጵያ ውስጥ እኮ የተዛውረ እያንዳንዱ ቦታ እስቲ ነው አውቃለሁ። የምኖረው ከሀገር ውጭ ነው አይደለም ከኢህአዴግ እዛ ህዝብ ውስጥ የሚኖረው ወንድሜ እዛ ነው
ዘመዶች እዛ ናቸው ምኖች እዛው ናቸው የሚፈጸመው ኮራፕሽን የነገር ለማስፈጸም ይሄን ራሱ ለይቶ አሁንም በቃ መንግስት ዝም ብሎ በቃ ውጭ ያለው አያቀም ሀገር ውስጥ ያለው ነው እነዚህ ነገሮች አሁንም ራስን ማታለል ነው ምክንያቱም እነዚህ ነገሮችን ኮዝ አሁን ክርስቲያን ሌላ ምን ነገሮች መንጥረን ካላወቅን በስተቀር አንደኛ ራስን ማታለል ነው ሌላው ደግሞ ወለቁርስ እንዳነሳው እንትኑ ይሄ ብቻ አይደለም ይሄ ብቻ አይደለም የኢኮኖሚ ሄጀሞኒም ጭምር ነው ይሄን ነው ማታለልብን የፓርቲ ውስጥ አሉ የስልጣን ክፍፍል ራሱ አለመመጣጥ ለምሳሌ አሁን ኦሮሚያ ክልል ስልጣን የለውም እንደሌለው የታወቀ ነው ኦፒዶ ስልጣን እንደሌለው ያቃል የኦፒዶ ሰዎች ራሳቸው ይናገራሉ ኦፊሻሊ ባንድም ሆነ በሌላ ይናገራሉ የአማራ ክልልም ይናገራሉ እያንዳንዱ ነገር በቲፒኤልኤፍ ብቻ ነው ብሎ የሚናገሩ አፋችን አውጥተው የሚናገሩ ሰዎች አሉ ምናልባት ሚዲያ ላይ ያው ኤዲት ተደርጎ ራሳቸውን እንደሚያወሩ የእነዚህ ነገሮች በሙሉ ናቸው እነኚህ ነገሮች በሙሉ አትሊስት እንደውም መንግስት አይደለም ከተቃዋሚ ጋር እዛው ፓርቲ በፓርቲዎች መካከልስ በፓርቲዎች መካከል ለምሳሌ አሁን እኩል ፓወር የመከፋፈሉ ስልጣን ሲኖራቸዋል እንደው ይሄን ራሱ ነው ምናል መንግስት ምን ያህል ዝግጁ ነው እንደው በቃ ሙሉ ስልጣን ለኦፒዲዮ ሙሉ ስልጣን በአደም ለደቡብ እንደ ሰጣለ ወይ እስቲናው ምክንያቱም መንግስት የሚያቀርባቸው ነገሮች አሉ እነኚህ ሰዎች እነኚህ ነገሮች ራሳቸው ያልቻሉ ናቸው ባል ምክንያቶች ይቀርባሉ ስለዚህ ይሄ ፓወር ባላንስ ችግሮች አሉ እነኚህ ፓወር ባላንስ ራሱ መልስ እንዴት ነው ሊያገኙ የሚችሉት ኡነት አሁን ኡነት አሉላ አሁን መንግስት ባቀረባቸው ነገሮች አሁን ያለውን ነገር ሊፈታ ይችላል አሁን ያለውን ተቃውሞ ሊፈታ ይችላል ወይ ሊፈታ ይችላል አሁን በዚህ በቃ ነው ራሴ ብቻ ፈታልኝ ከዚህ ተቃውሞችን አፍኖ አስቀምጣል ጋዜጠኞችን አፍኖ አስቀምጣል በቃ ነው ራሴ ፈታለሁ ብሎ መንግስት ይሄን ራሱን ሲጠይቅ ደመገመም አባረረም ምናለም ዋናዎቹ ቀደም አይነኩም ዋና ከላይ ያሉት ወዲህ ዘርፎ እዛ ይደርሱ ሰዎች እነኚህ ነገሮች ኡነት አሁን ያለውን ነገር ሊፈቱ ይችላል ወይ ነው በቃ እኔ ጥያቄ ይሄ ነው እዚህ ላይ ነው ተጨማሪ ላርገ ያን ግዜ ኦኬ ቀጥላት አሎላ ወንድሜ በተደጋጋሚ በተለይ በሰጠው ሐሳብ ላይ ህብረተሰቡ በአካባቢው አማራሮች ላይ ተማሯል የሚል እንትን ገለሰውና ይሄን ያደግ ያቀዋል ነው በአካባቢው አማራሮች ላይ እንደተማረረ አዎ በርግጥ መማረሩ ግልጽ ነው ይሄ ምንም ጥያቄ የለውም ግን ይሄንን ሐሳብ ስንወስደው ራሱ በእውነት ነው መቼም ወንድሜ የሚያቀው ይመስለኛል መሰረታዊ የሆነ ፈንዳሜንታል የሆነውን ነገር ትተን ወደ ቁልጽል ወደ ነጥቦች ላይ እየገባን ያለ ነው አብዮታዊ ዲሞክራሲ አመራር የሆነው ኢህአዴግ ይህንን በግልጽ ነው የምናገረው በየጊዜውም የሚናገረው ነው የአንድ ፓርቲ የበላይነት የሰፈነበት ስርዓት ለመስረት እንደሚታገል በተደጋጋሚ ይገልጿል ይሄ ደግሞ አመራሩ በአጠቃላይ የሚመራበት ስል የዲሞክራሲያዊ ማዕከላዊነት አሰራር ዲሞክራሲያዊ ማዕከላዊነትን ደግሞ ምናልባት ወንድሜ በሚገ ባቋል ይመስለኛል ከታች አባላት ኖሩ ይችላሉ ከዛ ማዕከላዊ ኮሚቴው አለ ከዛ ስራ አስፈጻሚ ኮሚቴው አለ ከዛ ደግሞ ያገሪቱ በግለሰብ ደረጃ ጠቅላይ ሚኒስትር ወይም ፕሬዚዳንት ዋሪቨርቲስ ሊኖር የሚችልባቸው ሁኔታዎች አሉ። አሁን ዋናውን የዲሞክራሲያዊ ማዕከላዊነት አሰራር ስንመለከት ቀደም የተለያዩ ወንድሞች እንደገለጹት ይሄንን ችግር ገፍቶ ያለውም የሙስናውም የተለያዩ ጥያቄዎችም ሁሉ ተገፍቶ የት ነው ሲያለው አመራሩ በአካባቢው ህብረተሰብ ላይ የአካባቢው ህብረተሰብ ነው እንጂ ኢህአዴግ ይሄንን ችግር አልፈጸመም አዝ ፓርቲ አዝ ኦርጋናይዜሽን እንደ ሊደርሺፕ ይሄን አልፈጸመም እያለን ያለ ከዚህ በተረፈ ደግሞ ለህብረተሰቡ አሉላ እንደገለጸው ለህብረተሰቡ የቀረበ መንግስት ነው የገለጸው በእውነት ለህብረተሰብ የቀረበ መንግስትማ ቢሆን ኖሮ እንዲህ አይነት ሜስ ሲሆኑ የተለያዩ የፖለቲካ ጥያቄዎች በአገራችን ውስጥ ባልነበረም ተቃውሞም ይሄን ያህል የገፋ የሰዎችን ሊያጠፋ የሚችል ጥያቄዎች ለህዝብ የቀረበ መንግስት ካለ እነዚህ ጥያቄዎች አይነት በመጀመሪያ ደረጃ ምክንያቱም ኤኒ ፖለቲካል ኩዌሽን ማንም የፖለቲካ ድርጅት የሚያነሳቸው ጥያቄዎች ህብረተሰብ ውስጥ የሚንቀሳቀሱ ጥያቄዎች መንግስት እነዛን ጥያቄዎች በወቅቱ መልስ ከሰጣቸው የፖለቲካ ድርጅቶች የሚያነሷቸው ጥያቄዎች ራሳቸው እየለዘቡና በጣም እያነሱ ነው የሚሄደው ዛሬ ግን ከጊዜ ወደ ጊዜ የፖለቲካ ጥያቄዎቹ በተለያየ መንገድ እየሰፉ እየመጣን ነው ያለ ነው ስለዚህ ከህዝብ ጋር የቀረበ ነው የሚለውን እንናገባ በአንድ ምሳሌ ልስጥ በእርግጥ እኔ ማነጻጸር ፈልጌ አይደለም አሉና በኢትዮጵያና በአሜሪካ መካከል ወይም ደግሞ የአሜሪካን ዲሞክራሲና ኢትዮጵያን ዲሞክራሲ ምለው በኢትዮጵያ ዲሞክራሲ ስለሚባለው ቋንቋ እንኳን ማነጻጸር ፈልጌ አይደለም ይሁን ጀምር ዲሞክራሲ ነው የምንመለው Let's take a simple example. በአሜሪካ ውስጥ ምናልባት ከአንድ አምስት ዓመት በፊት በካሊፎርኒያ ውስጥ የነበሩ ሜክሲካኖች ዩጡ ተብሎ ከፍተኛ የፖለቲካ ቅስቀሳ በነበረበት ወቅት ውስጥ ከአምስት ሚሊዮን ህዝብ በላይ ነው ሰላማዊ ሰልፍ የወጣ ሜክሲካኖች ሰላማዊ ሰልፍ የወጡት። ምንድን ነው ያሉት? የለም እኛ እንደውም አሜሪካኖች አሜሪካ የሚባለውን ሀገር የመሰረታችሁት የእኛን የሜክሲካንን መሬት ወስዳችሁ ነው ብለው ነበር ሰላማዊ ሰልፍ የወጡት። የዛን ጊዜ እነዚህ ተገንጣዮች፣ እነዚህ ሽብርተኞች፣ እነዚህ ጥፋተኞች አላለም የአሜሪካ መንግስት። ምንድን ነው ያደረገው? ኢሚዲየትሊ
ኮንግረሱ ወዳት ሰብስቦ ይሄንን ጥያቄ እንዴት ነው የምንመለከተው የሚል ብሎ ለዛ ጥያቄ መፍትሄ ሊሆን የሚችሉ ሐሳቦችን ነው አቅርቦ ህብረተሰቡን የሚያረጋጋ። እኛ ቅድም ይያለው ለማወዳደር ፍጹም ፈልግ አይደለም ሊወዳደርም አይችልም፣ ግን ቢያንስ ቢያንስ ለህዝብ የቀረበ መንግስት ቱዛት ኤክስተንት ኤክስትሪም የሆኑ ጥያቄዎች እንኳን ቢነሱ እነዛን ጥያቄዎች አግባብ ባለው ሁኔታ ለመፍታት መንግስትም ፓርቲዎችም የተለያዩ መፍትሄዎችን ወስዳሉ። እኛ ጋር ቅድም ወንድሞቼ ገልጸውታል፣ መንግስትና ፓርቲ የተደበላለቀበት አገር ነው አንደኛ ነገር። እነዚህ በተደበላለቀባቸው ሁኔታዎች ውስጥ ይህን ችግር ይፈታል የሚልም እምነትም የለኝም። በተለይ ደግሞ በእኛ ሀገር ያለው ምንድነው እሱ ኤኒ ኩዌሽን ይነሳል፣ የህዝብ ጥያቄ ይነሳል። በመጀመሪያ የቲፒኤልኤፍ ስራ አስፈጻሚ ኮሚቴ ይሰበሰብና ወይም የቲፒኤልኤፍ ኦርጋናይዜሽን ይሰበሰብና ውሳኔ ይወስናል። የቲፒኤልኤፍ ውሳኔ የወሰነውን ውሳኔ ሌሎች የፖለቲካ ኃይሎች ይሰጣል፣ ያንን ውሳኔ አጽድቆ መለያየት ነው ያለ። ዚስ ኢዝ የአሰራሩ ስልት ይሄ ነው። ለዚህ ነው ብዙ ጊዜ የህወሓት መንግስት የተባለ የሚባለው ሌሎች የፖለቲካ ኃይሎች የሚነሱ ውሾች ነው ላ ግንባር ቀደም ሆነው ወጥተው እንኳን በመጀመሪያ የራሳቸውን እንኳን ህብረተሰብ ችግር ሲመልሱ አይታዩ። ዘይ ኤክስፔክት ከቲፒኤልኤፍ የሚሰጠውን መመሪያ ይጠብቃል። ትግራይ ስለሆነ አይደለም ቲፒኤልኤፍን ሰው የሚጠላው። ዘ ሊደርሺፕ ካምስ መጀመሪያ በድርጅት ደረጃ እንኳን ይሄ ጥያቄ በሚነሳበት ወቅት ከዛ አካባቢ የሚሰጥ መግለጫን ተከትሎ ነው ሌሎች መንግስትን ብለው ሌሎችም የፖለቲካቶች ብለን በምንልበት ወቅት። ስለዚህ ለህዝብ የቀረበ መንግስት ነው የሚለው ጉዳይ እኔ በጣም በጣም የተሳሳተ አመለካከት ይመስለኛል። ኢህአዴግ መግዛት እንጂ የማስተዳደር ወይም የህዝብ ተጠያቂነት የሌለበት መንግስት ነው። ይህንን አሉላ ወንድሜ በሚገባ ልትገነዘበው የሚገባ ይመስለኛል። አመሰግናለሁ። ለህዝብ ቅርብ ነው ስል የስሜት ጉዳይ ብቻ አይደለም፣ የልብ ምናምን ማለት አይደለም፣ ፕሮክሲሚቲም ጭምር ነው። አሁን ለምሳሌ ውጭ ያለው ሰው እኮ ውጭ ነው ያለው፣ በቃ ምንም ጥያቄ የለውም። በእዛ አብሮ የሚሰራ አብሮ የሚኖር በተደጋጋሚ የመገናኘት እድል ያለው አዳራሽ ላይ ራሱ የመሰብሰብ ስልጣን ያለው በዚህ ዘመን እኮ ኢህአዴግ ብቻ ነው የሚሉ እኮ ተቃዋሚዎች አሉ። ስለዚህ ይሄ ራሱ እንደ አድቫንቴጅ ብንወስደው እኮ ነው እያልኩ ያለሁት። ኢህአዴግ የተሻለ እንትን አለው፣ እድል አለው መንግስት የተሻለ እድል አለው። የመንግስት መዋቅር እኮ አለው። ቢያንስ አንዳንድ ተቃዋሚዎች እኮ ጽህፈት ቤት ሁላ የላቸውም አንዳንድ ቦታዎች ኮምፕሊትሊ። ለምሳሌ ኤክሰፕት አረና ትግራይና ኢዴፓ ነው ካልተሳሳቱ፣ ትግራይ ውስጥ ሌሎች ተቃዋሚዎች ጽህፈት ቤት የላቸውም። አትምጡብኝ ስላላቸው አይደለም፣ የአቅምም የሪሶርስ ሞቢላይዝ የማድረግም የአመለካከትም ጭምር ነው በነገራችን እዛ አካባቢ ብሎ አንድ ሰው ከመጀመሪያው ራሱን እንትን። ስለዚህ ከዚህ አንጻር ስናየው መንግስት ግዴታ አለበት። መንግስት አንድ ወረዳ ላይ እኔ እዛ ሰራተኛ አልመድብም፣ ባለሙያ አልመድብም፣ ኦር ኃላፊ የፖለቲካ እንትን አልመድብም ብሎ ሊሆን አይችልም ለማለት ፈልጌ ነው። ስለዚህ መንግስት በዛ ረገድ ሊያገኘው የሚችል አድቫንቴጅ አለ። ትክክል ነው አይደለም አካሄዱም እኮ ብላችሁ ልታዩ ትችላላችሁ። እንዲያውም ይሄ መንግስት መቆጣጠሩ ነው የሚያሳየው። ሌላው የህብረተሰብ ክፍል በህብረተሰቡ በልብ እንደ ልብ እንዳይንቀሳቀስ እያደረገ ስለሆነ ነው መንግስት ይህንን እድል ያገኘው ልትሉም ትችላላችሁ። እንዲሁ በተፈጥሮ መንግስት ስለሆነ ራሱ የሚያገኛቸው አድቫንቴጆች አሉ የሚለው ነገርም መወሰድ። ስለዚህ ከዚህ አንጻር ብታዩ በአዎንታዊ አሁን መንግስት እንደ መንግስት መዋቅር አለው። አንድ ወደ ፓርቲም ስንመጣ እኮ ኢህአዴግን ያክል እንቅስቃሴ ሌሎቹ የላቸው፣ ምንም ጥያቄ የለውም። ይሄ ኢህአዴግ እኮ ጥሩ ነው፣ በትክክለኛ አካሄድ ሄዷል አልሄደም ሌላ ነገር ሆኖ ኢህአዴግ በአገሪቱ ባሉት አራት ሜምበር ፓርቲ አሉት፣ ከዛ ደግሞ አጋር ድርጅቶች ደግሞ የሚባሉ አሉ፣ የሶማሌ፣ የቤንሻንጉል፣ የጋምቤላ። በእነዚህ በኩል ራሱ ኢህአዴግ ሰፋ ያለ ቀረቤት አለው ለህብረተሰብ። ህብረተሰቡ ነሰሰር ላይ አሁን ኢህአዴግ ይወዳል ወይም ልብ ትርታው ተደማምጧል አይደለም እያልኩ ያለው፣ ግን የእንቅስቃሴ አድማሱ ሰፊ ነው ነው። በዚህም እንግባባ ይመስለኛል። ከአቅምም አንጻር ነው ካለው የአቅም ጉዳይም ነው። በነገራችን አንዴ አቶ ሲ አብርሃ መቀሌ መጥቶ ስብሰባ ያደረገ በስንት ጊዜ ነው አሁን የመጣ ነው አለ። አንድነት ላይ በነበረበት ጊዜ ማለት ነው። ለምርጫ መጣን፣ ከዛ በኋላ ከስንት ጊዜ ኦልሞስት ከአንድ ዓመት በኋላ መጣ። ይሄ የሆነው ሪሶርስ ስለሌለን ነው። ኦፍኮርስ ለእግረ መንገዱም የኢህአዴግም ያልተመቸ የመንግስትም ያልተመቸ አፕሮችም አስቀምጧል። ግን ቤሲክሊ ያስቀመጠው ግን ሪሶርስ የለንም እንጂ ብንችል አቅሙ ቢኖረን መዋቅሩ ቢኖረን በየቀኑ እኛ ባንመጣ እንኳ በአካል እናንተ የሚሰበስብ የኛ አካል ቢኖር ይቻል ነበር ነው ያለው። ስለዚህ ከዚህ አንጻር በአዎንታዊ መልኩ ቢታይ እመርጣለሁ። ስለዚህ ይሄ ነው። ሌላው የሚነሱት ጥያቄዎች ከህዝብ የሚመጡና ኤሊቱ የሚያነሳቸው ብለን ለያይተን ብናያቸው ፎርስ ኤሊቱ የህዝቡ ጥያቄ ነጸብራቅ ሊሆን ይገባል፣ ትክክል ነው። ነገር ግን አንዳንድ ጊዜ ኤሊቱ ከፓወር አንጻር ካለው መንግስት አመራር ላይ ካለው ቅሬታ አንጻር የሚያነሳቸው ነገሮች አሉ። ህዝቡ ደግሞ ከተገልጋይነት አንጻር የሚያነሳቸው ጥያቄ ህዝቡ በብዛት የሚያተኩረው ለምሳሌ አንድ ወጣት እንደ አንድ የህዝብ አካል የስራ እድል ካልተፈጠረለት ተምሮ የስራ እድል ሊፈጠርልኝ ይገባል። አንድ ቀበሌ ሄዶ
አገልግሎት የሚያገኝ ወላጅ ወይም እህታችን እዛ አካባቢ ያለ አገልግሎት አሰጣጥ እዛ አገልግሎት የሚሰጠው አካል የአገልጋይነት ሳይሆን የተገልጋይነት ራሱ በዛ የሚጠቀምበት ሁኔታ ካየች ይሄ ነው። ስለዚህ ይሄንን የመረዳት ይሄንን በቅርብ የመከታተል መዋቅሩ ቅርበቱ በፊዚካል ማለት መንግስት እንዲሁም እንደ ፓርቲ ደግሞ ኢህአዲግ የተሻላል። ይሄም ምለው ከአቅም ከመዋቅር ከአድማስ ስፋት አንጻር ነው፣ ሌላ አይደለም። ከዛ ቀደም እኔ ችግሩ ይሄ ብሎ መለየቱ ነው ኢህአዲግ ብዬ ያሰመርኩበት እንጂ መፍትሄው ላይ ከኢህአዲግ ሰው ይለያያል። ወደ መፍትሄ ያተኮራችሁ በብዛት ወልደ ጊዮርጊስም ጳውሎስም ሽመልስም እዛ ላይ እንትን ብላችኋል። ናትናኤልም እዛ ላይ አስቀምጧል። እንዲያውም የናትናኤል መፍትሄ ተብሎ የሚወሰዱት ራሱ የፖለቲካ ጥያቄ የሚያስነሱ ናቸው ብሏል። የናትናኤል ለየት የሚለው እዚህ ጋር እርምጃ ይወሰድ የሚል ሌሎቹ እርምጃ በመውሰድ ኢህአዲግ ዳተኝነት አለበት እርምጃ አይወስድም ነው። የናትናኤል ደግሞ እርምጃ ይወስዳል ግን እርምጃው ፖለቲካሊ እንትን የሆነ ነው ሞቲቬትድ የሆነ ነው ብሎ ነው ያስቀመጠው። በትክክል ሙስናን የመቅጣት ብልሹ አሰራርን የመቅጣት ሳይሆን ኢንቴንሽኑ ፖለቲከኞችን የመኮርኮም በአመለካከታቸው ምክንያት ይሄ የተለመደ አነጋገር ነው። ኢህአዲግ እርምጃ ሲወስድ የፖለቲካ እንትን ነው ሞቲቬትድ ነው ይባላል። ሳይወስድ ደግሞ ሲቀር በግምገማ ምናምን በአስተዳደራዊ እርምጃዎች ካለፈው ኦር ከስልጣን ብቻ አስወግዶ ካለፈው ደግሞ ምን ይባላል? ኢህአዲግ ዳተኝነት ይታይ ሰነፍ ነው። የራሱን ትልልቅ ሰዎች መቅጣት አይፈልግም። አይደለም ትልልቅ ትንንሽ ሰዎች በወረዳ ደረጃ የሚሰሩ ሰዎችም እኮ ተዘዋውረው በማዘዋወር ነው እንትን የሚያደርጋቸው እንጂ ለህግና ለፍርድ አያቀርባቸውም። ከስራማ አይባረሩም። ስንት ህዝብ ያስለቀሱ ጭራሽ ቦታ ተቀይሮላቸው እንዲያውም አንዳንዶቹ ከፍተኛ ማዕረግ ሁላ ይሄዳሉ ብሎ የሚያማርር ተቃዋሚም የህብረተሰብ አካልም አለ። ይህ ማየት አለብን። እርምጃ ሲወሰድ ደግሞ አይ ይሄ ያደረገው እኛ እዛ አካባቢ የምናንቀሳቀሰው መዋቅራችን ይመራልን የነበረ በፖለቲካው የእኛ አቋም ያንጸባርቅ የነበረ ሰው ለማነቅ ስለፈለገ ነው ኢህአዴግ በውስጡ ችግር ተፈጥሯል ብሎ ኢህአዴግ ገምግሞ ያንን ሰው ሊቆጣጠረው ወይም ሊይዘው ወይም ወደ ፍርድ ሊያቀርበው ሲል የሚመጣው ትችት ምንድን ነው ደግሞ? ባጭሩ ኢህአዴግን አጣብቂኝ ውስጥ የመክተት ነው የሚመስለው። ኢህአዴግን የማስጨነቅ እንጂ ኢህአዴግ ችግሩን አይቶ ለይቶ እርምጃ በመውሰዱ እፎይታ እንዲያገኝ የመፈለግ አይደለም። ይሄ የህዝባችን ችግር፣ መንግስት ያለበት ችግር፣ ገዢው ፓርቲ ያለበት ችግር ከመፍታት አንጻር ካየነው ቀናነት ነው። ነገር ግን አንዱን እፎይታ ሲያልፍ ሌላ አስጨናቂ ነገር እናምጣበት ከሚል ካየነው ለወሰደው እርምጃም ራሱ ይሁንታ አንሰጥም። ተይዘው ሲቀርቡ እንትን ይላሉ። ይሄ ሌላው ከነሳችሁት ጋርም ይሄዳል። ለምሳሌ ህወሓት ነው ሁሉንም የሚቆጣጠረው የሚል ነገር አለ። በሌሎች ፓርቲዎች የሚገኙ ሰዎች እኮ ጥሩ ሰርተዋል ተብሎ የሚሞካሽበት ሁኔታ እኮ አለ፣ እናያለን። ኢቭን ችግር ተፈጥሯል የአሰራር ድክመት አለባቸው ተብሎ እንትን ሲደረጉ ደግሞ እነዚህማ ትክክለኛ የህዝብ መሪ የነበሩ ናቸው፣ ኢህአዲግ ህወሓት ሆን ብሎ እነዚህን ሰዎች ለመጉዳት ሲል ነው ይህንን ያደረገው ይባላል። ስለዚህ ይሄ አንድ ላይ እንዴት ብሎ ነው የሚሄደው? እነዚህ ሰዎች አጥፍተዋል ብለን ስናበቃ በዛ አካባቢ ጥፋት ፈጽመዋል መጠየቅ አለባቸው ሲባል፣ ነገር ግን ወደ መጠየቁና ወደ እርምጃ መውሰዱ ሲገባ ደግሞ አይ ህወሓት የበላይነቱን ለማጠናከር እዛ ያሉ የህወሓትን የበላይነት ተቋቁመው የሚፍጨረጨሩ ልጆቻችን ለማሰር ነው ለማሳደድ ነው ተብሎ እንደገና ሌላ ስም ይሰጠዋል። ስለዚህ ወደ መፍትሄው ሲገባ ቅድም ጥያቄው ላይ ነው ችግሩ ላይ ነበር ያተኮር ነው ኢህአዲግ ያየም እንትን ያለን ወደዛ ነው ችግሩ ይሄ ነው ብሏል እና በዚህ ላይ ምን አስተያየት ይኖራቸዋል የሚል ነበር እና ወደ መፍትሄው ተገባ እንጂ እኔ መፍትሄው ላይ አይደለም መልስ የሰጠሁት። ቅድም ችግሩ አይደንቲፋይ ማድረጉ ትክክል ነው፣ ምክንያቱ አንድ ለህዝብ ቀረቤት አለ። ህዝቡ ደግሞ የሚያነሳቸው ጥያቄዎች እነዚህ ናቸው፣ ከዛ የራቅ አይደለም። ህብረተሰቡ አብዛኛው ለምሳሌ ሰልፍ የሚወጣው ሰው 90% ወይም ከዛ በላይ ልንለው እንችላለን የቀበሌ አሰራርና የመንግስት መዋቅር ሙሰኛ አሰራር ያንገሸገሸው እንጂ ማናት የምትባል መሬት መልሳችሁ አምጡልኝ ብሎ ሰልፍ የሚወጣ ሰው በጣም ጥቂት ነው። እዛ ላይ የሚወጡት የሰንደቅ ዓላማ አይነቶች እና የስድብ አይነቶች ያንን ህብረተሰብ አይወክሉት። ፋክ ህዝብ እንደ ህዝብ ዲስሪስፔክት እያደረገ ሰዎችን እንትን እያለ ጥያቄ ያቀርባል የሚልም እምነት የለኝም። እንደዚ አይነት ህብረተሰብ ኢትዮጵያ ውስጥ የለም። ስለዚህ ወደ ህብረተሰቡ ቅርብ ነው የምንለው ሰልፍ ላይ የሚስተጋቡ ቮካል የሆኑ መፈክሮች በማየት ኤሊቱ የሚያራምደው ብቻ አይደለም። ለዚህ ነው የኢህአዴግ እንዲያውም የበለጠ ወደ ህብረተሰቡ የቀረበ ችግር ያቀረበው ያልኩበት ምክንያት ያ ነው። ወደ ኤሊቱ ኬን ወደ መፈክሩ ኬን የተወሰነው የሰልፉ ክፍል ብቻ የሚያራምደውና ወዳልተፈለገ አቅጣጫ የሚካሄደው አካሄድ ካየን ግን አጠቃላይ የህብረተሰባችን ጥያቄ ሳንረዳ የተወሰኑ የህብረተሰብ ክፍሎች ኤሊቱ በተለይ አክቲቪዝሙ ላይ የሚሳተፈው ሶሻል ሚዲያ ላይ የሚሳተፈው ብቻ እያዳመጥን ከሄን የህብረተሰቡ ጥያቄም አድሬስ አይደለም። እስከመጨረሻ አብዛኛው ገበሬ ትዊተርና ሶሻል ሚዲያ ላይ የለም፣ ትዊተርና ፌስቡክ ላይ የለም። ይህ ገበሬ ግን ትዊተርና ፌስቡክ ላይ ስላልቀረበ ጥያቄ የለውም ማለት አይደለም። አብዛኛው ወጣት ኦን ዴይሊ ቤሲስ ተመችቶት ይሄ ሌክዥረስ የሆነ በኢትዮጵያ ኢንተርኔት እኮ ሌክዥሪ ነው፣ እስካሁን ብዙ እንኳ አልተስፋፋ። ቁጭ ብሎ እዛ ላይ በሚያዳምጣቸው
ያላቸው ነገሮች ነው ይወጣ ያለው ልንል አንችልም። የራሱ የሆኑ ችግሮች አሉ። የሥራ ዕድል ያልተፈጠረለት ወጣት በኢንተርኔትና በፌስቡክ ነው ተነሳስተው በሶሻል ሚዲያ ነው ብለን እንትን ልንል አንችልም። ስለዚህ እነዚህ ነገሮች በመለየት ረገድ የኢህአዴግ የችግሩን ምንጭ ብሎ ያስቀመጠው ነገር የኢህአዴግ ህብረተሰቡ ወደሚያነሳው ጥያቄ ይቀርባል ነው ያለው። አንዴ ልግባ እዚህ ላይ ነው ሞግተው ፈልግ እኔ አሉላ ባላቸው ለምሳሌ አሁን ገዢ ፓርቲ ችግሮችን በአግባቡ አለየም የሚል አይደለም። የኔ ግን በችግሩ አለያ ላይ ችግር አለበት ነው። አሁን ቅርንጫፉ ላይ ተንጠልጥሏል፣ በመገለጫው ነው ላይ ነው እያልኩ ያለው። መንግስትም ራሱ ምን ይላል? ለምሳሌ አሁን የመሬት ጉዳይ የመሬት ሙስና ጉዳይ ሲነሳ ነው ሰዎች በማሰር አይደለም መፍትሄው የሚመጣው፣ መሰረታዊ የአሰራር ችግር ስላለበት እሱን በማስወገድ ነው ብሎ ያምናል እኔ እንደማውቀው። እና አሁንም አንድ ሰው ሌባ እንዲሆን ያደረገው ሲስተም ምንድን ነው ብሎ መዋቅራዊ ለውጥ ነው እንጂ የሚያስፈልገው ሌባን ስላሰርገው ህግ አስከብሬ ያለሁ ማለት የለብንም። ሌላ ሌባውን እንዲሰርቅ ያስቻለው መደላድል ምን ነበር የሚለውን መዝጋት ያስፈልጋል። ከዛ አንጻር ነው ግምገማው ስህተት ነው የምለው። ሌላው መንግስት የተሻለ ቀረቤታ ለህዝብ የለውም የሚል ግንዛቤ የለኝም እኔም ልክ አሉ ጋር እስማማለሁ። ግን በቀናነት የህዝቦች አስተያየት ሰምቶ ወደ መልስ እየቀየራቸው ነው ብዬ ግን አላምንም። እና ይህንን ለመጨመር ነው። አመሰግናለሁ። መንግስት ያውቃል የሚሆነውን ነገር ግን ምላሹ ላይ ነው። ኦኬ መልካም፣ ምላሹ ላይ ችግር አለብን። አመሰግናለሁ። አቶ ወልደ ጊዮርጊስ፣ አቶ ናትናኤል፣ አሁን ምን መሰለህ ይሄ ኢህአዴግ ስራ አስፈጻሚ ኮሚቴ ያወጣውን መግለጫ በተግባር ላይ እንደማይውለው የታወቀ ነው። ግን አንድ ምሳሌ እንውስድ፣ ሜቴክ እንውሰደው። ኢትዮጵያ ውስጥ አሁን ባለው የስኳር ፋብሪካ ስራዎች ትልቁ ጨረታ የወሰደው ያሸነፈው እሱ ነው። ጨረታውም ከሌሎች ድርጅቶች ጋር ተወዳድሮ አይደለም ያሸነፈው። ይሄ ውስጥ ለውስጥ የሚሰሩት እዛ የኢህአዴግ ስራ አስፈጻሚ ኮሚቴ ያሉ በተለይ ህወሀት አባላት ናቸው። ያው ንግግራችን ሲቪላይዝድ ይሆን ስላልከኝ ነው እንጂ እኔ ኢህአዴግ የሚባል ነገር የለም ህወሀት የሚባል ነው። እና ካምፓኒ ጨረታ ወሰደ፣ አሸነፈ፣ በዚህ በዚህ ሰዓት አስረክባሉ አለ። ግን የለም 77 ቢሊዮን ብር ጠፋል። ማን ይጠይቀው? ይህ ካምፓኒ በስራ አስፈጻሚ መጠየቅ የለበትም? ፓርላማ ቀረበ። ፓርላማው የቀረበለትን የመቀበል ስራ ነው ያለው እንጂ ተጠያቂነት እንትን የማድረግ አቅም የለውም። ፓርላማ ላይ ቀረበ። የቀረቡ ሰዎች እኛ አቅም የለንም በህይወታችን እንሰጋለን አሉ። ስለዚህ ይሄ ድርጅት አልተከሰሰም። ይሄ እኮ ነው አሁን ስራ አስፈጻሚ ይሄን ነው መስራት ያለብን። ስለዚህ ይሄ 77 ቢሊዮን ብር ሲጠፋ የሜቴክ ዋና ኃላፊው መጠየቅ መቻል ነበረም። ግን አይጠየቅም፣ ምክንያቱ ህወሓት ነው። በፖለቲካ ምንም አይነት ልዩነት የለውም ከህወሓት በሙስና ብቻ። ሙስና በኢህአዴግ ሙስና ልዩነት ካለ ችግር የለውም። የፖለቲካ አመለካከት ያልኩት ይሄ ነው። ወይራስ ግን የተቃዋሚ ፓርቲዎች ግን ፋይናንሻሊ የተዳከሙ ናቸው። የተዳከሙበት ምክንያት ገንዘብ የሚሰጣቸው ሰው ስለሌለ አይደለም። በስማቸው እንኳን አንድ ምግብ ቤት ወይ አንድ ነገር ቢከፍቱ ኢትዮጵያ ውስጥ ነገ እንደሚታሸግ የታወቀ ነው። እና ስራ አስፈጻሚ ከራሱ መጀመር አለበት። የሜቴክን እንደ ምሳሌ መውሰድ እንችላለን። ማንም የጠየቀው የለም። ስለዚህ ሙስናው አሁንም ይቀጥላል። ሰሞኑን ወጣት ሄለን ኃይሉ ፌስቡክ ላይ ለጥፋ የነበረው ቪዲዮ ብዙ ሲያወያይና ሲያወዛግብ ነበረ። በእርግጥ ቪዲዮ ላይ የተጠቀመቻቸው ቃላቶች አጸያፊ ቃላቶች ናቸው። ወጣቷ ይቅርታ ጠይቃለች። ከዚህ ጋር በማያያዝ ግን ተቃዋሚውና ትግራይን በሚመለከት ያለው ግንኙነቱ ወይም በተለይ የተቃዋሚው ፖለቲካ በትግራያን ላይ አሁን በዚህ መድረክ ላይ ሶስት ትግራዋይ ያላችሁ ይህን ግንኙነት በሚመለከት እስቲ ምንድን ነው መሻሻል ያለብን? አስተያየት ወይም ጥያቄ ያለዎት ይደውሉልን። ከዩናይትድ ስቴትስ እና ካናዳ በስልክ ቁጥር 929-465 ያገኙናል። 929-367-8665 በስካይፕ በቫይበር በዋትሳፕ ላይ እንገኛለን። 1-929-367-8665 በፌስቡክ ይውደዱን፣ በትዊተር ይከተሉን፣ በዩቱብ ይመልከቱን። ፎረም 65 ለተተኪው ትውልድ መግባባትን እናውርስ።